የኮሮና ቫይረስ ወረርሽኝን መከላከል የሚያስችል ጥንቃቄ በማድረግ የግሸን ደብረ ከርቤ በዓል በሰላም እንዲከበር አስፈላጊውን ቅድመ ዝግጅት እያደረገ መሆኑን የደቡብ ወሎ ዞን ባህልና ቱሪዝም መምሪያ አስታወቀ። በበዓሉ ላይ ለመታደም የሚመጡ ምዕመናን ለጸጥታ አካላት ተባባሪ እንዲሆኑም የደቡብ ወሎ ሀገረ ስብከት ጥሪ አቅርቧል። አሊ መር ተጨማሪ አለው። የግሸን ደብረ ከርቤ በዓል በየዓመቱ መስከረም 21 የሚከበር በዓል ሲሆን በበዓሉ ላይ በሚሊዮን የሚቆጠሩ ምዕመናን ይገኛሉ። ዘንድሮ ግን የኮሮና ቫይረስ በመከሰቱ በዓሉ ከወትሮ በተለየ መንገድ ይከበራል ነው የተባለው። በዓሉ ሲከበር አስፈላጊው ጥንቃቄ መደረግ አለበት ያለው የደቡብ ወሎ ዞን ባህልና ቱሪዝም መምሪያ ለበዓሉ አከባበር በቂ ቅድመ ዝግጅቶች መደረጋቸውንም ገልጿል። አሁን ባለንበት ሁኔታ አብዛኛውን ቅድመ ዝግጅት አጠናቀን ስራዎችን ኦን ለማድረግ እየተዘጋጀንበት ያለንበት ሁኔታ አለ። ስለዚህ ጥቂት ቀናት በኋላ የጸጥታ መዋቅሩ ተንቀሳቅሶ ግሸንና አካባቢው ላይ በመቀመጥ የጸጥታ ስራዎችን እንደሚሰራ ነው አሁን ባለን የኮሚቴ ስራ የገመገም ነው ማለት ነው። የጉዞ ማህበራት ራሳቸው የጸጥታ ስራውን ለመስራት የሚዳዳቸዋል አንዳንድ ጊዜ ማለት ነው። አልፎ አልፎ ይሄ መስተካከል አለበት። በዚህ ዓመት በተለየ መልኩ ከጸጥታ መዋቅሩ ጋር ተቀናይቶ ለመስራት የዞኑ አስፈላጊውን ቅድመ ዝግጅት አጠናቋል። በዓሉን ለማክበር የሚመጡ ምዕመናንን የኮሮና ቫይረስ ተጋላጭነት ለመቀነስ እየተሰራ መሆኑንም አቶ ሱሌማን ተናግረዋል። ከክልልም ጋር በመቀናጀት ኮቪድን ለመከላከል የሚሄዱ አብዛኛው የቅድመ ዝግጅት ስራዎችን በተለይ የግሸን መግቢያ በሩ ደግሞ አንድ በመሆኑ ህብረተሰቡን እዛ ላይ ግንዛቤ እየፈጠርና ግብአት በማሟላት ጭምር ለምሳሌ እጃቸውን እንድታጠቡ በሳኒታይዘር እንድጠቀሙና ማስክ እንዳደርጉ ጭምር ቅድመ ዝግጅቶች ተጠናቀዋል። የዚህ ዓመት ክብረ በዓል በማስክ መከበር እንዳለበት የተወሰነ በመሆኑ ከተለያዩ አካባቢዎች የሚመጡ በዓሉን ለማክበር የሚመጡ እንግዶቻችን የሚመጡ ምዕመናን ማስክ ከቻሉ ሳኒታይዘር እና ለበሽታው ራሳቸውን እንዳያጋልጡ የራሳቸውን ቅድመ ዝግጅት አጠናቀው መምጣት እንዳለባቸው መናገር እንፈልጋለን። የደቡብ ወሎ ዞን ሀገረ ስብከት ስራ አስኪያጅ ሊቀ ምዕመናን ብርሃን ህይወት እውነቱ በበኩላቸው በበዓሉ ለመሳተፍ የሚመጡ ምዕመናን ራሳቸውን ከኮሮና ቫይረስ መጠበቅ አለባቸው፣ ለዚህም የአፍና አፍንጫ መሸፈኛ ጭንብል መጠቀም ይጠበቅባቸዋል ነው ያሉት። ለምንድን ነው ይህን ማስክ ያረከው? እምነት ስለሌለህ ነው ወይ በማለት ከእምነቱ ጋር ለማጣፈቅና ከእግዚአብሔር ጋር ለማጣላት የሚፈልጉ ሰዎች አይደሉ። እንደዚህ አይደለም። ይህም ጥበብ እኮ የእግዚአብሔር ነው። በሽታው ሲመጣ መድኃኒቱንም የገለጠ ፈጣሪ ነው። ይሄ ድንጋጌ ነው፣ ራስንም መጠበቂያ ነው። እንደዚች አይነት ማስክ ሁሉም ሰው ይዞ መንገዷ ጠባብ ናት። በተለይ እዛ ከሐሙሲት በላይ ያለችው ሰው ከበዛ ተሰልፈን ሊሆን ይችላል። ከሰው ጋር እንነካካለን፣ ጥንቃቄ ያስፈልጋል። ምዕመናኑ ለጸጥታ አካላት ተባባሪ መሆን እንዳለባቸውም ሊቀ መምህራን ብርሃነ ህይወት እውነቱ አሳስበዋል። የጸጥታ አካሉ እያንዳንዱ አማኝ ራሱን እንዲጠብቅና በህይወት በጤና ጉንፋን ሳይዘው ወደ ቤቱ እንዲመለስ ማስክ የማስደረግ ግዴታ ተጥሎበታል። ስለዚህ ለዚህ ተባባሪ ነው መሆን ያለብን። አንደኛ ለጤንነታችን ለህይወታችን ነው፣ ሁለተኛ ደግሞ ለቤተሰባችንም ጭምር ጥንቃቄ ያስፈልጋል። ለማንኛውም እግዚአብሔር አምላካችን በቸርነቱ እዚህ እንዳደረሰን በሰላም በዓሉን እንድናከብር የእሱ ምሕረትና ቸርነት እንዳይለየን ቅዱስ ፈቃዱ ይሁንልን። በዓሉ በሚከበርበት ስፍራ ላይ ወጣቶች የጸጥታ ስራውን በማስከበር በኩል የጸጥታ ኃይሉን እንዲያግዙ የደቡብ ወሎ ዞን ባህልና ቱሪዝም መምሪያ ኃላፊ አቶ ሱሌማን እሸቱ ጠይቀዋል። ለአማራ ብዙሀን መገናኛ ድርጅት ለተጠናቀረው ዘገባ አሊ መራሊ ነኝ ደሴ።